سلام تاني استلن يا تكبراتشو يا زنا هاجري تملكاتشو تشاتشين دمنا لاتشو بلنال زاري دغمو ليت بالا برنامج متتشالو هون يا زاريو يا كبرنغدي ميونو ودو بالا استوقاچوالو منالبات بايتيوبيا اغر كواس تاريخ وست بزو نغروچ ينغرالو ودو چوم سنالف اندزيوم منالبات قدم اندتقسكوت بوچ اغر سبورت تاريخ وست بغر كواسو بتلي بتلي باند كلب وست ለብዙ ዘመናት አሳልፈው ወዴትኛውም ክለብ ሳይንቀሳቀሱ እዛው እድሜያቸው የጨረሱ ተጫዋቾች ይኖራሉ እንደነ ጀራርድን የመሳሰሉ ብዙ ተጫዋቾች መጠቀስ ያለባቸው ይያስባሉ። ኢትዮጵያ ውስጥ ስንመጣ ደግሞ እጅግ በጣም በጣም ጥቂት የሚባሉ ምናልባትም በጣት የሚቆጠሩ ተጫዋቾች ሊኖሩ ይችላሉ። ከነዛ መካከል በቅድስ ጊዮርጊስ ክለብ ውስጥ እግር ኳስን ተጫውቶ ያደገ እስከመጨረሻው ድረስ እግር ኳስ በቃኝ እስከሚልበት ድረስ በቅድስ ጊዮርጊስ አሳልፎ የቆየ አንድ እውቅ ተጫዋች አለ። በብሔራዊ ቡድኑም የሚታወቅ ተጫዋች ነው። እሱ ማን ነው የሚለውን ተከታትለን እንመለሳለን። አብራችሁ ቆዩ። አሁን አሉላ እንዴት ነህ? እንዴት ነህ? ሰላም ነው? ሰላም ነው? ሁሉ ሰላም? አለ እግዚአብሔር ይመስገን። ምናልባት አሉላ እዚህ ቦታ ላይ የቀጠርኩ አንድ ዋን ነው ምክንያት አዲስ አበባ ስቴዲየም ከዚህ ጀርባ ይገኛል። እዚህ ደግሞ ያው ብዙዎቹ የክረምት ግዚያቶችን سنናሳልፍ በቦክስም በእግር ኳስም በፉትሳልም በሁሉም ነገር ይሄ ቦታ የሚጠቀስ ቦታ ነው። ምናልባት ይሄ ቦታ ነው ስታየው ወደኋላ አንዱ ምን ትዛለ ቀደም ብለህ መተሰለ ተጠብቀ ነው እንደዚህ አልኩ። አው እንግዲህ ያው የሥራ ቦታዬም እንደመሆኑ መጠን እዚህ ላይ ብዙ ታሪኮችን አሳልፌያለሁ። ወደኋላ ነው መለሰኝ ማለት የነበረው ድባብ ስፔሻሊ የደርቢ ጨዋታ ላይ ይሄ ቦታ ምን ያህል ይሞላ ነበር። ሰው ከጧት ጀምሮ የራሱን ማሊያ አርጎ በግሩፕ ሆኖ መጥቶ እዚህ የሚያሳልፈው ነገር እኛም በሰርቪስ ስንመጣ በዚህ በጀርባ ነው መንገበውና እዚህ ጋር ሆኖ የሚጠብቀን ህዝብ ቁጥር ስፍር የለውም ነበርና የሚገርም ትውስታ ነው ያለው። ያው በአጠቃላይ እንግዲህ አዲስ አበባ ስቴዲየም ለኢትዮጵያ እግር ኳስ ተጫዋች እንዲሁም ለደጋፊ ትልቅ ባለውለታና ትልቅ ሚሞሪ ያለው ነው። እኔም እንግዲህ የዛን ጊዜ መለስብ ይያሰብኩኝ ወደ ኋላ ይርኩበት ሁኔታ ነው ያለው። በጣም ደስ ይላል። አሉላ ምናልባት አንዱ መነሻችን የሚሆነው እንግዳችንም አርገን እንደው በዘና ሀገሬ የጋበዝነህ በእግር ኳስ ዓለም በተለይ በውጭ ላይ ባንድ ክለብ ውስጥ ብዙ ተጫዋቾች አንጋፋ የሚባሉ ተጫዋቾች ባንድ ክለብ ውስጥ ያሳለፉ በጣም በጥቂት ናቸው የሚቆጠሩት በጣት ነው የሚቆጠሩት። ኢትዮጵያ ውስጥ ደግሞ እንግዲህ ሊኖሩ ይችላሉ። ምናልባትኛ ባለን አሰሳ ምክንያት አንተን ነው ልናገኝ ይችላልው። ቅድስ ጊዮርጊስ ክለብ ውስጥ ለብዙ ጊዜያቶችን ተጫውተ አሳልፈሃል። ከልጅነት ጀምሮ ነው እዛ የነበርከው። እስከመጨረሻው ኳስ በቃኝ ያልክበት ጊዜ ድረስ ጀምሮ ምናልባት ጉዳት ነው በቃኝ ልትል ይችላልክበት ምክንያት በቅድስ ጊዮርጊስ ማሳለፉ ይችላል። እግር ኳስ ካቆምክ ምን ያህል ጊዜ ተቆጠረ? አሁን እንግዲህ ወደ 5ኛ አመት እንጃለሁ እግር ኳስ ካቆምኩኝ። አሁን እንዳልከው ቀደም ብለ በጉዳት ምክንያት ነው። ምናልባት ያ ጉዳት ባይኖር ኖሮ ከዚህ በለጠ ጨውታለሁ ብያስብ ነበር። ያው ቶሎ ነው ወደ ዋናው ቡድንም የገባሁት። እንደምታውቀው ያው በኢትዮጵያ እግር ኳስ ውስጥ ለመላመድ ብዙ ጊዜ ስላልፈጀብኝ ቶሎ የሰውን ተቀባይነት አግኝቼ ለመጫወት ይያለሁ። ምናልባትም ቶሎ እንደመውጣት ያንሳ ብዙ አመት የመጫወት እድሉ ነበርም በያስባለሁ። ያው እግር ኳስ እንግዲህ የመነካካት ስፖርት ስለሆነ ያው እንደማንኛውም ተጫዋች በጊዜ ያው በጉዳት ምክንያት ለመውጣት ይያለው እንጂ ምናልባት እየተጫወትኩ ቢሆን ኖሮ ብዙ ታሪኮችን ሰራለሁ በያስባለሁ። እስካሁንም ያገለግል ታገለግል ነበር ብዬ ገምታለሁ ባለ ምክንያቱም ያንተ ባቾች እስካሁን የሚጫወቱ ተጫዋቾች ይኖራሉ ያቆሙም ነበሩ። ምናልባት አንተም በዛ ደረጃ ተጫዋታለህ ተብሎ የሚታሰብ አንዱ ተጫዋች ነው። ወደ ቅድስ ጊዮርጊስ ለመለሰና ቅድስ ጊዮርጊስ መቼ ነበር የጀመርከው? ቆይታ እንዴት ነበር በቅድስ ጊዮርጊስ እግር ኳስ ክለብ ውስጥ? እንግዲህ ቅድስ ጊዮርጊስ የገባሁበት ዋንኛው ምክንያት 1999 ላይ የታዳጊ ቡድኖች ያቋቁማል ጊዮርጊስ። ያው ከዛ በፊት በመሃል አቋርጦት ነበር የታዳጊውን ቡድን እና እንደ አዲስ ተዋቅሮ እንትን ካለ በኋላ በዛ ቡርን ውስጥ እኔ ክራቢ ፕሮጀክት ነበር ያለሁት። ያጋጣሚ ሆኖ ኤፍሬም ደሚሴ ወይም ቤቢ የታዳጊ ቡድን አሰልጣኝ ሆነ። ከዛ ተውቅም ነበር ክራቢትም ሲጫወት ስለሚያቀኝ ክራቢት ደግሞ በፕሮጀክት ነው ውድድርም የለውም የታዳጊ ውድድርም የለውም መሰልጠን ብቻ ነው። ከዛ እኔና መስፍን ኪዳኔ ወደ ታዳጊ ቡድን እንድንገባ እድሉን አመቻቸልኝ።
በዛ ምክንያት 1999 ላይ ለቅዱስ ጊዮርጊስ የታዳጊ ሲ ቡድን ገባው። ያጋጣሚ ሆኖ 3 ወር ጊዜ ነበር የነበረኝ በቅዱስ ጊዮርጊስ ሲ ቡድን። ያንን ውድድር ከጨረስኩኝ በኋላ ሚቾ የቲሙ ዋና አሰልጣኝ ሆኖ ለ2000 አመተ ምህረት ይመጣል። ከዋናው ቡድን ጋር 6 ልጆች ከታዳጊ ቡድን ፈልጋለሁ አለ። በዛ ተካተን ሄድን። ናዝሬት ላይ በነበረው ዝግጅት ከዋናው ቡድን ጋር ተዘጋጀን። ስንመለስ እኔ ኤልያስንና መስፍን ኪዳኔን ከዋናው ቡድን ጋር አብረን ሆነን ትሬሊንግ እንሰራ አረገ። 3 ልጆች በካምፕ ገብተን መስራት ጀመርን። እንግዲህ ያው ከ2000 ጀምሮ ዋናው ቡድን ከዋናው ቡድን ተጫዋቾች ጋር ተካትቼ ነበር እንሰራው። 2000 ላይ ያው ያለው ስፓድም ጥልቅ ስለነበረ ወደ ቢ ቡድን እየሄድን ጌሞች እናደርግ ነበር። ግን ያው ከዋና ቡድን ጋር አብረን ነው ትሬኒንግ የምንሰራው የምንኖረው። ከዛ 2001 ላይ ነው እንግዲህ ለዋና ቡድን በስትክክል እንትን ማለት የጀመርኩት መጫወትም። ከዛ በኋላ ለረጅም ጊዜ እንግዲህ እግር ኳስን እስካቆምኩበት ድረስ በቋሚነት ተጫውቻለሁ። አዎ፣ ምናልባት ቀደም እንደጠቀስከው አሉላ ከ1999 ወዲህ ያሉ አመታትን ስንመለከት በኢትዮጵያ እግር ኳስ ታሪክ ውስጥ በተለይ ስማቸው ከሚጠቀሱ የኋላ መስመር ተጫዋቾች በቀኝና በግራ አንተና አበባው ጉጣጦ ነበራችሁ። ጊዮርጊስን ብቻ ሳይሆን ኢትዮጵያን ብሔራዊ ቡድን ወክላችሁ የተጫወታችሁበት አጋጣሚ ነበረ። ያጋጣሚ ጉዳይ ሆኖ ሁለታችሁም ደግሞ በቅዱስ ጊዮርጊስ ክለብ ውስጥ ነበር ያሳለፋችሁት። አንድ የማይገባኝ ነገር ወይ ደግሞ የሚቆጨኝ ነገር አለ አሉላ። በምንም አይነት ምክንያት ሊሆን ይችላል እግር ኳስን ልታቆም ትችላለህ። ነገር ግን እኛ ሀገር ያልተለመደው ነገር እግር ኳስ በቃይ ስትል ኦፊሻል የማይደረግበት ነገር ለምንድን ነው? ያልተለመደ ነገር ነው። በቅርቡ ያው ጌታነህ ከበደ ከብሔራዊ ቡድኑ ራሴን አግልያለሁ ብሎ ተናገረ፣ ኦፊሻል ሆነ። ግን ተጫዋቾች በዛው ነው በቃ የሚጠፉት። ምንድን ነው መነሻው ትላለህ? እንደ እሱ እናውራ። በጣም አሪፍ ጥያቄ። ምን መሰለህ፣ እኔ አንድ ማምንበት ነገር አለ። አንድ ተጫዋች ለአንድ ክለብ ሲፈርም ያ ተጫዋች ለዛ ክለብ አይከን ነው በቃ። ቀጣዩ ስራ ሌላ ጉዳይ ነው። እግር ኳስ ደግሞ ይሳካላል አይሳካልም፣ ይሄ የጊዜ ጉዳይ ነው። እንዳልኩ ነው የውጮቹን ስታይ፣ አዛርድ ከመጣ ማድሪድ ውስጥ ስንት ጨዋታ አገለገለ። ግን አዛርድ የማድሪድ ተጫዋች በመሆኑ ብቻ ደጋፊውም አመራሩ ሁሉም ሊያከብረው ይገባል። መጀመሪያ ትልቁን ማሊያ ነው ያደረገ። ሲቀጥል አንዳንዴ ተጫዋችን መሸፈን አለብን። ላይሳካለት ይችላል። በጥሩ ጊዜ ብቻ ለምንድን ነው የሚጨበጨበው? ጀርባ መስጠት የለብህም። ይሄ ልጅ ነገ ደግሞ ሲሻሻልስ መልሰል ታጨበጭብለት ነው? ያ ነገር ትንሽ ቅሬት ያሳየ። እኔ አሁን ስንወጣ እውነት ለመናገር ከቲሙ ስንወጣ 5-6 ልጆች ነው የወጣ ነው። አንድ ሰሞን የወጣችሁ አንድ የወጣ ነው። እና ምናልባት የእኔ አክሴፕት ማድረገው በጉዳት ነው። ማገልገል አልቻልኩም፣ ያሳምነኛል ግን እና ዳን እንደጉ ሁላችንም ያሳለፍነው ብዙ ነገር አለ። አሁን በእርግጥ ክለቡ ብዙ ነገር አድርጎልናል ከሚገባው በላይ። እኔ ኦፊሻል አልሸኝ እንጂ በመታከምም ሆነ በአንዳንድ ጉዳዮች ላይ ከሽኝት በላይ ተደርጎልኛል ብዬ ነው የማስበው። ግን እንደ ሰው አሉሊ ኳስ አቁሟል በቃ እስካሁን ለነበረው ነገር ቴንክ ዩ። አዎ የተወሰኑ ደጋፊዎችም ይህን ፕሮግራም አዘጋጅተው በእርግጥ ሽኝት አድርገውልኛል። ከዛ በኋላ ግን እንዳልኩ ኦፊሻል የሆነ ነገር ኦፊሻል ትፈልጋለህ፣ ለሚዲያም ግባት ይሆናል። እውነት ነው፣ ብዙም ስራ ይሰራበታል። እንዳልኩ አሉላ የራሱን የሆነ አሻራ አስቀምጧል። የኢትዮጵያ አሉላም ኳስ ማቆሙን ማወቅ አለበት። ኢቨን እኔ ህንድ ሀገር ሄጄ ስታከም እማያቅ ብዙ ደጋፊ እንደነበር ነው የምነግርህ ክፍተቱ። ከዛ እኔ ፖስት ባረኩት ነው ሰው እንደገና እና እቺ የህዝብ ግንኙነቱ ነገር ክፍተት አለ። እና ተጫዋች ሪስፔክት ቢሰጠው ጥሩ ነው። እንዳልኩ ብዙ ነገር አይፈልግም። ለምሳሌ ሜዳው እስካየ የስዕል አድኖች ይሰጣሉ። አዎ፣ ከመጨረሻ ላይ አዎ፣ ብዙ ጊዜ ይሰጣሉ። በመሃል ለተወሰኑ ተጫዋቾች፣ ለአንዳንድ ተጫዋቾች ደግሞ ማሊያ በፍሬም ተደርጎ ሲሰጥ አይተናል። ያ ነገር ጥሩ ነው ብዬ ነው የማስበው። ግን በክለብ ደረጃ ለምን አይደረግም? ይሄ አሁን የሚደረገው በግለሰብ ደረጃ ለምንድን ነው በክለብ ደረጃ
ክለቡ ራሱ አዘጋጅቶ ማድረግ ያቃተው ያን ያክል ወጪ ሳለው ወይ እንደገና ተጫዋቹን ከማክበር አንጻር ትልቅ ቫልዩ አለውና ይሄን ነገር ማምጣት አለባቸው ግዴታ ነው ከስፖርቱ ጋር የሚገናኝ ነገር ነው አንድ ስፖርተኛ እኮ ውድ ተከፋይ የሆነበት ምክንያት አንደኛው የእግር ኳስ ካሪየሩ አጭር ስለሆነ ገባ ስለዚህ በዛሽ ጊዜ ውስጥ ተጫዋቹን ለመጥቀም ተጫዋቹም ደግሞ ክለቡን ለመጥቀም የኔነት ስሜት እንዲሰማው ማድረግ እንዳልኩ አንድ ቡድን ላይ ጄራርድን ስትወስድ ሊቨርፑል ላይ ተጫውቶ ብዙ ጊዜ ሲያሳልፍ ስሜቱን አይተዋል ከሌሎ ይለያል ያ የመጣው እኮ የቤትነት ስሜት እነ ቶቲ ታማኝ ሆኑ ስለምንድን ነው ገንዘብ ከዛ በላይ ማግኔት አቅቷቸው አይደለም ግን የቤተሰብ ስሜት ይሰማል ያ ደግሞ የሚሆነው የኔ አይነ ስሜት ሲሰጠው ነው ለተጫዋቹ አይደል ስለዚህ ያ ነገር መለመድ አለበት ብዙም ተጫዋቾች እናገኛለን ለምሳሌ ከቡድን ቡድን በቀያየርክ ቁጥር የተለያየ ስሜት ተለምድና መሸነፍ ማሸነፍ ምንም ላይ መስለች በአንድ ክለብ ግን ስትቆይ ሽንፈቱም ውስጥ ይገባል ማሸነፉም በደም እንትን ይላል አሁን ጊዮርጊስ ውስጥ ነው ያለ ማሸነፍ ለመድና አየህ ከዛ ሽንፈትም ስንሸነፍ በጣም ስሜቱ ይጎዳናል ግን አንዱ ቲሜጅ ወራጅ ቀጠና እየተጫወት መሸነፍ ለምዳል ገባ መሸነፍ ይጋባል ወነት ከሌላ ክለብ የመጣ ተጫዋች ይጋባል ለምን ካልተናደርክ እንዴት ነገ ታሸንፋለህ ስለዚህ ከዚህ አንጻርም አንድ ቲም ውስጥ አንድ ተጫዋች እንዲቆይ ዋንኛው ነገር የቤተሰብ አይነት ስሜት ማሳየት አለብንና ከዚህ ደግሞ መሃል አንዱ ይሄ ልጅ በከፈው ሰዓት ወይም እግር ኳስን ባቆመ ሰዓት አይዞ ከጎን ነኝ መባባሉ ለስፖርቱ ለልጁ ለክለቡ አስፈላጊ ነው በያስባለውና እንደዚህ አይነት ነገር መለመድ አለበት እንደው ጉዳቱ ምን ነበር ምንሻው ምትለው አሁን ምክንያቱም አምስት አመታቶችን ካለ ኳስ ነው እንቅስቃሴ ያደረከ የምትገኘው ነገር ግን ያ ጉዳት ባይኖር በርግጠኝነት የመጫወት እድሉም ይኖርሃል ግን ምንድን ነበር ጉዳቱ እስኪ እሱን እናስተውሰው አሁን እንግዲህ መጀመሪያ ጉዳት የጀመረ ጉልበቴ ላይ ነበርና ህንድ ሀገር ሄጄ ሰርጀሪ አድርጌያለሁ ከህንድ ሀገር መጥቼ ያ ወደ ጥሩ አቋሚ ለመመለስ ብዙ ጥረት አድርጌ ነበር ጥሩም ሆኜ ነበር ከዛ በኋላም ከክለቡ ጋር ያዋንጫ በልቻለሁ ካፕቴን ሆኜ ከዛ በኋላ እንግዲህ የዲስክ ጉዳይ ነው እንግዲህ ዲስክ በምን እንደመጣ ባላቀው በቃ መሮጥ አልቻልኩም ኢቭን ተቀምጦ መነሳትም የሚያቀት የሚጨረሻው ደረጃ ላይ ነበር የደረስኩት ያው ጫናም ነበረብኝ ኮንትራቴን አድሼ ከዛ በኋላ ለክለቡ ብዙም አላገለገልኩም እና ያው ከደጋፊዎችም የሚመጣ ጫና ይኖራል ብዙ ጫና ነበር እሱንም ለማለፍ ብዬ እንግዲህ ጉዳቴንም ደብቆ የመስራት ነገር ነበረ በመጨረሻ ግን በቃ መቆም እስከማልችልበት ደረጃ ደረስኩኝ ከዛ በኋላ በቃ ሰርጀሪ ተባል ሰርጀሪ ማረጉን አልፈለኩ ያ በፊዚዮቴራፒ ነው እንደምታውቀው ሴንሲቲቭ በሽታ ነውና ያው ቅድሚያ ለራስ ነው ከዛ በኋላ በቃ እንኳን ለመጫወት ለራስ ለመራመድ ለጤንነትም ከባድ ነው የሚከብድ ነገር ሲሆን ከዛ በኋላ እንትን አልኩኝ ያው ሳየው አያስችልም እንደገና መጫወት ይችላልው በተወሰነ መልኩ በኋላ ላይ ግን እኔ ለምድኩት ነገር ይሄ በከፍተኛ ደረጃ ነው መጫወት ለምድኩትና ምናልባትም ጉዳቴን ይዤ ቀስ እያልኩ መጫወቱ ለኔም ለእንትኔም ስላላሳመነኝ ቀዚህ ነበር እዚህ ጋር ነበር ኳስ እንትኔ ብዬ ተውኩት በዛው ከዛ በኋላ በቃ በዛው እንትና በዛው ወጣሁ ለመመለስም ብዙ ጥረት አድርጌ ነበር ግን እንዳልኩ ግጭት ምንም ስለሚኖረው መዝለል መነፋት ስላለ እየተመለሰ እንትን ይላል ከዛ በኋላ በጤና ቡድን መጫወት ቅዱስ ጊዮርጊስ እንደማሳለፈ ብዙ ዋንጫዎችን ለምድሃል አንስተሃል በተለይ የደርቢ ስሜቱ በጣም ከባድ ነበር ያን ሁሉ ተቃውቆማችሁ ነበር ያን ዋንጫ ሁሉ አስተመጡ የነበሩት ያው ቅዱስ ጊዮርጊስ በኢትዮጵያ እግር ኳስ ታሪክ ውስጥ ትልቁ ከሚባሉ ክለቦች መካከል ቀዳሚው ነው እዛ ክለብ ውስጥ መጫወት ራሱ ያንተው እንደ ሲቪ ነው ትልቅ ታሪክ ነው ለልጆች የምታስተላልፈው አንዱ ረስተ የምትለው ነገር እሱ ነው ምናልባት የቀደመውን ቅዱስ ጊዮርጊስ እናንተን ጊዜንና ያሁኑን እስኪ እንደው እንዴት ነው ያሁኑ ቅዱስ ጊዮርጊስ ሆነ የሚለውን እስኪ አንሳለን
አው እንግዲህ ቅዱስ ጊዮርጊስ ማለት እንደምታውቀው በጣም በኢትዮጵያ ውስጥ ካሉ ክለቦች ግንባር ቀደም ነው ያለውም ታሪክ ከድሮ ጀምሮ ያ በዋንጫ የታጀበ ነውና እዛ እሱ ማሊያ ስታደርግ የመጀመሪያው ከባዱ ነገር ማሊያውን ማረግ ነውና እዚህ ቲም ውስጥ በመጫወቴ እኔ በእውነት እድለኛ ነኝ። አንደኛ ለኳስ ህይወቴ ማማ በድልም የታጀበ ነው። ምንም ጥርጥር የለውም ቅዱስ ጊዮርጊስ በመጫወቴ ነውና እድለኝነት ይፈልጋል የመጀመሪያው። ሲቀጥል እንግዲህ ያው ቅዱስ ጊዮርጊስ በየዘመኑ የራሱ የሆነ ጀነሬሽን አውጥቷል ብዬ ነው ማስበው እና ከዛ መሃል የኛ አንዱ ነው። እኛ እንግዲህ ያው በቻልነው መጠን ጥሩ ስብስብም ነበር ብዙ ድሎችን አግኝተናል የራሳችን የሆነ አሻራ አስቀምጠናል። እንግዲህ ያው ሁሌ በውጤት ነው እንግዲህ እግር ኳስ ዝም ብለህ ጨዋታ ሳምረህ እኔ እንዲኔ ማለት አትችልም። የመጨረሻው ፋይናል እንትን የምትለው በውጤት ነው እና በውጤት ያልታጀበ ቡድን ስለሆነ ያሁኑ ያው ከኛ ጋር ለማነጻጸር ይከብዳል። እንዳልኩ እንደ ስብስብ እንደ ጨዋታ ደና ናቸው ግን ዞሮ ዞሮ ምንድነው ውጤት ነው። ወደ ብሔራዊ ቡድኑ እንምጣና እንዴት ነበር የሚመስለው ከዛሬ 12 13 ዓመት ሊሆን ነው እንግዲህ እስኪ ወደ ኋላ እናስታውሳቸው ጊዜው እንዴት ነበር አፍሪካ ዋንጫ ስታልፉ የነበረው ስሜት ከ13 ዓመት በኋላ እንዶ ያረሳቸው ትዝታዎች ካሉ? አዎ የሚገርም የኢትዮጵያ ብሔራዊ ቡድን እንግዲህ በብዙ ጫና ውስጥ ነበር እኛ ስንገባ እንዳልኩ የዛ ሰሞን ብሔራዊ ቡድኑ ያው ተደጋጋሚ ይሸነፋል። ከዛ አንፃር ትንሽ የህዝቡም ላይ የማክረፍ ነገር ነበር። እኔ መጀመሪያ ብሔራዊ ቡድን ያው ከታዳጊ ብሔራዊ ቡድን በኋላ ቀጥታ ነው ወደ ዋናው ብሔራዊ ቡድን እንትን ያልኩትና ኦፌሞኔራ የኢትዮጵያ ብሔራዊ ቡድን ሲይዝ ነው የተቀላቀልኩት 2002 ላይ። ሂደቱ ብዙ ነበር እውነት ለመናገር ብሔራዊ ቡድን መጫወት ከባድ ነው። የከበደበት ምክንያት ምንድነው እንደ ብሔራዊ ቡድን አይደለም ስትሄድ ለምሳሌ ብሔራዊ ቡድን እኛ ምናቀው የውጮቹ አሁን በቃ ምሳሌያችን ውጮቹ ስለሆነ አንድ የውጭ ተጫዋች ብሔራዊ ቡድን ሲጠራ ያለው ነገር ምናምን እዚህ ስትመጣ ግን ሁሉ ነገር በራስህ ነው ምንም ወጪ እንኳን አይሸፈንልህም ትጥቅም የምታጥበው ኢቭን ትጥቅ ለመቀበል ብዙ ስቃይ አለው። አዎ አንድ እንኳን ለብዙ ጊዜ ነው የምትጠቀምበት። እንግዲህ የሚገርም ቱታ ለመውሰድ ነገ እንደ ስትሄድ ዛሬ ነው የሚያሳውቁ ስኳዱን ዛሬ የተቀነሰው ልጅ ቱታ ያገኝ የኢትዮጵያ ብሔራዊ ቡድንንና ለመጫወት የማይገፋፋም እውነት ለመናገር እና ብዙ ስቃይ አለው። ምናልባት ህዝቡ ይሄን ያውቁ በዛ መሃል ስትሸነፍ አንተ ነው የምትሰደቡ ግን አንድ ስፖርተኛ ለማሸነፍ ብዙ ማበረታታት ያስፈልጋል አይደል? ኢቭን ቶኛ ትጥቅ ነው የምንለው የውጮቹ እኮ በጨዋታ እነ ናይጄሪያ እነ ካሜሮን ብዙን ጊዜ ካየ ውዝግብ ውስጥ ይገባሉ በዚህ ነገር። አዎ አበል አልተከፈለንም ምናምን ብሩ አይደለም ብሩ መጥቶ አይቀይርም ግን መበረታታት አለብህ። አዎ የምትፈልጋቸው ነገሮች መሟላት አለባቸው ነው ቢያንስ አስፈላጊ ነገሩና ያ ነገር በማይሟላበት ጊዜ ነበርና ከዛ በኋላ ያያለን ማጣሪያዎችን እየተጫወተም በዛ ማል ቶም ሴንቲቪት መጣ እሱም አንዱ ለጨዋታ ይዞን ተጫወተ ሰውነት ቢሻው ምክትል አሰልጣኝ ነበር። ከዛ ቶምም ያው የቅጥሩ ኔታል ተስማሙ እሱ ከሄደ በኋላ ነው እንግዲህ ትክክለኛው ቲም የመጣው ከሶማሌ ጋር ደርሶ መልስ ጨዋታ አደረገ። ከዛ በኋላ እዚ ቤኒን ጋር ተጫወተን የሚገርም በጣም ከባድ ነበር እዚ 0-0 ነበር ይወጣልና ብዙ ስድብም ደርሶብን ነበር ኢቭን ሰውነት ተሰድቧል። ከዛ ይመልሱ ጨዋታ እንግዲህ እዛ ሄደን አንድ ኩል ነው ወጣነው በሜዳውጭ ባገባ በሚል ያለፍ ነው። ከዛ በኋላ ሱዳንን ያገኘነው ትልቁ እንግዲህ የአፍሪካ ዋንጫው ትግል የሚጀምረው ከሱዳን ነው የነሰመሰው። እዛው እንዱርማል ላይ የነበረው ጨዋታ ገና ከኤርፖርት ነው የጀመረው ስቃዩ በሚኒባስ ነው በአንድ ኮስተር 50 60 ሰው የጫኑትና ሆቴል ያዙልን ገበያ መሃል
ለእናንተ ጫና ነው ይሄ አውቀው ነው እንደዛ ያለው ይሄ አፍሪካ ሀገር ላይ ብዙን ጊዜ ምን ያሳለፍ ነው አዎ ስነልቦና እንትጎዱ ያስቀምጡሃል ምናምን እንዳይሟላ ግን ከሱዳን አንጻር አልጠብቅንም ነበር ጎረቤት ሀገር ነች ብለ ከዛ አዛ ያሉ ኢትዮጵያውያኖች ናቸው እንደገና አስቆመው ሚኒባሶች አምጥተው ተከፋፍለን ይሄድ ነው ሆቴልም ካደረን በኋላ ለሊት ላይ ነበር የገባ ነው በንጋታው ወደ ሂልተን ሆቴል ተዘዋወረን እንግዲህ ጨዋታው ላይ የነበረው ነገር በጣም ውጥረት ነበር እነ ጋዜጠኛ መሰለ በድንጋይ ተመቱበት ሁኔታ ነበር ጨዋታው ደግሞ እንግዲህ 3 እኩል ሆነን በሁለት ደቂቃ ውስጥ ነው ለፔላንቲ የተሰጠውና ግልጽ የሆነ የዳኝነት ችግር ነበረው 5-3 ተሸንፈን ወደ አዲስ አበባ መጣን አዲስ አበባ መጣን ያው ሸበሌ ነበር የምናርፈው በዛ ሰዓት ሸበሌ ነበረው ነገር ከሚገርም በላይ አስጨናቂ ነበር በጣም አባት አርበኞች ይመጣሉ ፕሮግራም ተዘጋጅቶ እነሱ የራሳቸው ማነሳሻ አርገው ይሄዳሉ ከመንግስት አካላት ይመጣሉ ወቅቱ ደግሞ ያጋጣሚ ያው ጠቅላይ ሚኒስትራችን መለስ ያረፉበት ወቅት ነበርና ያ ውጤት ለህዝቡ በደንብ ያስፈልግ ነበር እንደምታውቀው ድብርት ውስጥ ነበር ህዝቡ በቃ ተው የማይመጣ የማይደውል የለም ማረሰው እንደም ሰውነት አንዴ ሰበሰበና ጧት ልጆች እንግዲህ ኳስ ተጫዋች ናችሁ ስታቆሙ አሰልጣኝ መሆናችሁ አይቀርም እባካችሁ አሰልጣኛችሁ ጫነው ጫነው ሰው የሚያወራው እንዳሸነፍን ነው እንዳለፍን ነው ለሊት የሚገርም መተው እታች ሰዓት ያነደዱ እየጨፈሩ ነው ያደሩት ተጫዋታው አንድ ቀን በፊት ካየ ካስታውስ ስቴዲየም ሞልቶ እዚ ላዳዎች ሁላ እየተከራዩ ልጅ ሰዎች ዘብሩ ያድሩ ነው ማሳደሪያ ሸበሌ ደሞ እዚው አይደለም ሰው በዚው በቃ እንቅልፍ የለውም ወደዛ ይመጣል ይጨፍራል ግዲ በእኛ ላይ የሚፈጠሩን ጫና አስበውና አልተኛንም እንቅልፍ ወደ ስቴዲየም መጣን እንግዲህ ጨዋታው ባሪፉ ተጀመረ እስከረፍት አላገባንም ጎል ያ ራሱ ሌላ ጫና ነው እንዳልኩ ጫናውን እኛ ላይ የሚያበረታብን ህዝቡ እንደምናልፍ ኦሬዲ አረጋግጦ እንደዛ ነው የሚጨፍረው ያለ ከዛ ረፍት ላይ ሰውነን ቢሻው እንግዲህ ትልቅ ስራ ከሰራበት ብዬ ማስበው ረፍት ላይ የተጠቀማቸው ቃላቶች ምን አላችሁ ምንም አልመሰለው የሚገርም ወኔው እንዲህ እንቀጠቀጣል እና ሁላችንም ፍላጎት ላይ ነን ምንም እስካሁን ያለው ነገር በጣም ጥሩ ነው በዚሁ ቀጥሉ ጎሉ ራሱ ይመጣል እና ታቃለ የሱ ንግግር ሞቲቬት ያርጋል በጣም በጣም ከመታስበው በላይ እና በቃ አንዳንዴ አሰልጣኞች ጎል ካላገባላቸው እና ስሜታቸው ስለሚገፋፋቸው የመቆጣት ነገር አለ እሱ ላይ ግን ምንም እና ኮንፊደንሱ ስታይ ያለውን ነገር እንትን ስለ የሚገርም ስንጫወት ራሱ ተነጋግረን ነው አሁን ይዛን ጊዜ አዲስ ህንጻ ቤስት ነበር አዲስ ህንጻ ጁን አውጥቶ ሽመልስ ጥሩ አቋም ላይ ነው ያለው ሽመልስ ይግባ ብሎ ነው ሽመልስ ይገባ እኔ እንደዚህ በኢትዮጵያ ታሪክ አላየሁ እኔ በተጫዋችነት እድሜም እንደዚህ አላየሁ እና ሰውነት ኦኬ አዲስ ያየው ነገር አለ ብሎ ሽመልስን ቤስት ሲያረጋው ሰውነትን ታከብረዋል እዚህ ሌላው ቢሆን በኔ ስራ ምን አገባህ ነው እውነት ነው አየ ምን ያህል ተሳስረን እንደነበር አዲስ ህንጻ ግን ተቀይሮ ከገባ በኋላ የሰጠው ኳስ ገባ እና የዛን ጊዜ የነበረው ፍቅርና መከባበር ይገርማልና ቢያንስብን ነው ብዬ አስባለሁ ውጤቱ ከረፍት በኋላ እንግዲህ አዳና ገባ ያው ስቴዲየሙ እንትን አለ ሁለተኛው አዲስ ህንጻ ሰጥቶ ሳላ ዲንስ ያገባ ተው ከዛ በኋላ ራስንም አጣቀ ይሄው ባለበት ሁኔታ በመጨረሻዎቹ እንግዲህ ጀማል ጣሰው ያው አስመስላለሁ ብሎ ሲወርቅ አንገቱን እንትን ይላ ተጫዋች ጨርሰና አዲስ ህንጻ ገባ ያው ይተባቂ ሆነ ጭንቀቱን አስበው ካውንካውን ይነፋል ስንል አዲስ ህንጻ የመልስ ምት መታለው ብሎ ለልጁ ዘው ሰጠ ያኳስ ገብቷል ልጁ አግብቶታል ይሄን እንደው አንዳንዴ የልፋትንም እግዚአብሔር ይቆጥራል ዳኛ ኦሬዲ ለመንፋት ፊቱን አዙሮ ሄዷል እና እስኪጣለዝ ነው የሚጠብቀው ፊሽካውን ነፍቷል እዚ ጎሉ ገብቶ ነበር ምናልባት ያ ጎል ጸድቆ ቢሆን
እንዴው አለ መከራከራቸው እኔ አሁን የሚገርመኝ ነገር በጣም ፈር ያስፈራላ እሱ ነው ምን መሰለ ህዝቡን ታይዋለ ያስፈራል እነሱ አሁን ቢያልፉ በነፍሱነት ይወጡ ነበር እኔ ለከባድ ነበር ከባድ ነው ህዝቡ መግባቱ አይቀርም በነፍስ ሲወጣ ነበር ስለዚህ ፈጣሪ ምረርቶ የአፍሪካ ዋንጫ የማታ ስሜቱ እንዴት ነበር አላ እንግዲህ ደስታ አንዳንድ ያጭር ነው ይባላል ሀዘን ነው የሚረዝም ነበር እኛ ከስቴዲየም ከወጣን በኋላ ወደ ሸራተን ነው ቀጥታ ራት ግብዣ ተደርጎ የሄድነው ከዛ በኋላ ከህዝቡ ጋር ነው የተቀላቀልነው ወተን ለምሳሌ የኛ እንዳልኩ ነው የኛ ደስታ አጭር ነው ተጫዋች የህዝቡን ግን ተሰምንታቶች ነበር የቀጠለው ያ ደስታ ለወራቶች የሚገርምህ በተንቀሳቀስንበት ቦታ ሁላ ህዝቡ ላይ የነበረው ነገር እኔ አላቅም ብቻ አንዳንዴ እንደዚህ አይነት ታሪኮች ላይ ስትሳተፍ እግዚአብሔር ሲመርጥ እድለኝነት ነው እድለኝነት ይፈልጋል እኛ ተለፍቶብን አይደለም አንዳንዴ ትለፋና የሆነ ታርጌቱን ተጠብቃለህ እኛ አልተለፋብንም ራሳችን እግዚአብሔር በሰጠን ችሎታ ነው በደንብ ተቀናጅታችሁ አይደል አዎ ብዙ ወጪ ተደርጎበት አይደለም ቢራይ ቡድኑ ታርጌቱም አልነበረም ቋንጫይ ማለፍና ከዛ አንፃር እኛ ለዛ ድል መመረጣችን እግዚአብሔርን አመሰግናለሁ እንግዲህ በህይወቴ ትልቁ ታሪኬ ነው እንግዲህ ህይወቴ መስካለ እንግዲህ ለሌሎችም ያካፈልኩት ምን ኖረው ነገር ነውና እግዚአብሔርን መስከን እድለኛለሁ አዎ እናልባት ብዙ ምንጫውታቸው ነገሮች ይኖሩ ነበር እንደው ካለን ሰዓት አንፃር ነው አሉላ አሁን ምንድነው እየሰራህ ያለው እስኪ አሁን ያለህበትን ሁኔታ ምን ላይ ነው ያለው እስኪ እናውራሱም እናልባት በተለይ አሁን ባለፈው በነበረው አፍሪካ ዋንጫ ላይ በእግር ኳስ ተንታኝነት ተቀርብ ነበር አንተና አብረው የነበሩ ተጫዋቾች እዛ ላይስ የመቀጠል ሐሳብ አለ ወይ አሁንስ ምን እየሰራ ነው ያለው እንደው እስኪ እናውራሱ አው እንግዲህ በተወሰነ መልኩ የግልኝ ስራ ነበር መሰራው ግን ያው ብዙ ሰዎች በሚጠይቁኝ ጥያቄ መሰረት ያው ወደ ስልጣናው እንድመጣ እንዳልከውም በደዚህ ወደ ተንተናው እንድመጣ ብዙ ሰዎች ያበረታቱኛል ያው በዚያው አጋጣሚ ኢቲቪ ላመሰግን ፈልጋለሁ እንግዲህ ዓለም ላይ ተንታኝ ሌጀንድ ተጫዋቾች ናቸውና ያ የሆነበት ምክንያት ያው የውስጥ የሜዳውን ስሜት ስለሚያቀው ቅድመ ትንበያውንም ያንዳንዱ እንቅስቃሴ ከምን አንግል እንደሆነ ያው ስነ ልቦና የተጫዋቾች ስነ ልቦና ማወቅ አው ያ ነገር ይጠቅማል ተብሎ ነውና እኛ ሀገር ላይ ግን እንደምታዩ እግር ኳስ ተጫዋቹ ካቆመ በኋላ ማንንም ዞር ብሎ የማይፈልገው የለም አቅጣጫም የሚያሳየው የለምና ከዛ አንፃር ኢቲቪ እንግዲህ አቅም እንዳለን ያሳየበትና ራሳቸው ጠርተው እንዲህ ብንሰራ ብለው ጥሪ አቀረበውልን ነው ላመሰግናቸው ወዳለሁ እንግዲህ ከዛ በኋላ ብዙ ኮሜንቶች ደርሰውኛል አብዛኛው ሰው የሚያበረታታ ነውና በትንተናው ለመቀጠል ሐሳብ አለኝ ያው ለኔም ለእግር ኳስ ተመልካቹም እንግዲህ የተሻለ ነገር እንደ ፕሮፌሽናል በዛ መልኩ እንግዲህ በአዲስ ነገር መጣለው ብዬ አስባለሁ ወደ ስልጣናው ደግሞ ስመጣ እንግዲህ ታዳጊ ቡድን ከ6 አመት እስከ 15 አመት ጀምሮ የታዳጊ ፕሮጀክት አቋቁም ያለው ኦኬ ያው በእነሱ ላይ እየሰራው ገኛለው አሁን ጀምሯል አዎ ጀምሯል የዛሬ አመት ነው የጀመረው ሌላው ያው አንዳንድ ኮርሶች ያው አስፈልጊ ናቸው እንግዲህ በእኛ ሀገር ሁኔታ እንደምታውቀው ኮርስ አይመጣም ለምሳሌ ቢ ላይሰንስ እዚህ ሀገር ላይ ከተሰጠ ብዙ አመት አልፎ ሌላ ሀገር ተሄዶ ነው የሚወሰደውና ያ ትንሽ ወደ ኋላ መልሶናል ግን ያው እኛ ተጫውተን ያሳለፍን ተጫዋቾች ያው ከብዙ አሰልጣኞች ጋር ብዙ ልምዶችን አካብተናልና አሁን ያለው ፌዴሬሽን ያው ከቴክኒክ ዳይሬክተሩ ጋር ተነጋግሮ አሁን የቢ ላይሰንስ መጥቷል ከዛ በፊትም አጫጭር ኮርሶች ወስጃለሁ ግን ያው ተጫዋች በሚለው እንግዲህ አዲስ ህግ ካፋውጥቷል ቢ ላይሰንስ መውሰድ ቀጥታ የሚችሉ ተጫዋቾች ብሎ ለብሔራዊ ቡድን በአፍሪካ ዋንጫ ወይ ዓለም ዋንጫ የተሳተፈ ወይም በክለብ ደረጃ 400 ጨዋታ ያደረገ በብሔራዊ ቡድን 20 ሚል አለና እንዳጋጣሚ ሆኖ እንግዲህ ሁሉንም አሟላለሁ ብዬ አስባለሁ ከዛ አንፃር ተጠቃሚ ሆኜ አሁን ኮርስ ተመዝግበን እየተጠበቀን ያለ ነው
ዋናው ነገር ምንድነው እንግዲህ አሉ ለያዘውን ብዙ ልምድ እቤት ይዞ መቀመጥ የለበትም ነው ሌሎችም ተጫዋቾች በዚህ አጋጣሚ ብዙ ልምድ ያለው ተጫዋች አለና የሀገራችንን እግር ኳስ ማሳደግ ምን ፈልክ ከሆነ ያለን ልምድ ይዘን እቤት ከመንቀመጥ እየወጣ ራሳችንን አፕዴት አድርገን ወደ ስልጣናው ብንመጣ ወደ ኳስ አመራር ብንመጣ ምናልባትም የኢትዮጵያን እግር ኳስ በሚንችለው መንገድ እናሳድጋለን ብዬ አስባለሁና አሁን ያለውበት ሁኔታ በዚህ ሁኔታ ላይ ነው። ምናልባት አሉላ የኳስ ቁርኝቱ ከአንተ አልፎ ወደ ቤተሰብ እንደገባ አንድ ማሳያ አለኝ። ልጅህ እግር ኳስን በጣም መውደዱ ከዛም በላይ የሚገርመኝ ነገር የውጭ ሀገር ስፖርት እግር ኳስ ተጫዋቾችን የሚጠራቸው እውነት ለመናገር ያንድን ጋዜጠኛ የብቃት ጉዳይ ትንሽ ሊመዝን ይችላል የምትላቸውን አስተያየቶች ነው ሲሰጥ የሰማሁት። ተጫዋቾቹን እይታው አይ ቲንክ የማንቸስተር ሲቲ ደጋፊ አዎ እና የሚያወራቸው ወሬዎች በጣም የተለየ ነው። እንደው ምናልባት በዛ ደረጃ መሆኑ ጥሩ ነው። አገር ላይስ እንደው ያለው ምናልባት አሉላ ማን ነው የሚለውን ያቃልሱ? አዎ እንግዲህ በትምህርት ቤትም ደረጃ ያሉላ ልጅ ነው የሚባለውና ያን ነገር ሁሌ ነው የሚጠይቀኝ። የሚገርም እንዳለ የብሬ ቡድን ተጫዋቾችን ያቃል ያው ቤትም ፎቶ ስላለ። ዋናው ነገር ምንድነው ታዳጊዎችን ለማውጣት አሁን የኔ ልጅ ስለሆነ አየህ ወደ ኳስ አምጥቻለሁ። መጀመሪያ ራሱን ፍላጎት ነው የምጠብቀው ግን በሚችለው መጠን የሚያስፈልገውን ነገር እንደወላጅ ለማድረግ ሞክራለሁ። የሚገርም ሲቲን ሲደግፍ በእኔ አይደለም በምንም አይደለም እና ሲቲን እንዴት ደገፈ የሚለው ነገር ሁሌ አይምሮ ውስጥ አለ። ምን ገብቶት ነው ከባጮቱ ስቦት ነው ምንድነው የሆነ ነገር ያየው ነገር አለና ሁል ጊዜ ስላገር ውስጥም ዛሬ ጨዋታ ያው ልጆች እንደምታቀፉ ፈጣኖች ናቸውና በታብሌትም ያያል ያገር ውስጥ ጨዋታ ዛሬ ማን አሸነፈ የአውሮፓን ጨዋታ ያ ነገር ደስ ይለኛል። ያው እኔ አንድ ልጅ ማውጣት ከቻል ኢትዮጵያ እንግዲህ 120 ሚሊዮን ህዝብ አንድ 11 አጣጣ ዋናው ነገር ከምን ጀምረን ነው እነዚህ ልጆች ይሄ ልጅ አሁን ከዚህ እድሜው ጀምሮ ስለ ኳስ ያወራ እየተጫወተ ሲሄድ በእኛ እድሜ ወይም 20ዎቹ ሲገባ ምን አይነት ፐርፌክት እንደሚሆንና ሌሎቹም እንደዚህ ማድረግ አለብን ከልጅነት ነው አሁን ይሄን ዕውቀት ያዳበረው በልጅነት ስለጀመረ አይደለ ስለዚህ አሁን አይምሮ ውስጥ አንድ ተቀርጿል እንዳልከው እንግዲህ ጸጉር ቤትም ስንሄድ ምንም ስለ ኳስ ያወራ አስተያየት ሲሰጥ በጣም ይገርማል። የሌሎቹን የማድሪድን የምን ሲጠክስልህ ድክመቱ በደም በተታኔ ነው በደም አዎ የተጫዋቾቹን ድክመት የዛኛው ተጫዋች ይሻል ነበር ይልሃል ብዙ ነገር ሲያወራ ምን ያህል ኳስ ውስጥ እንደገባ ማሳያ ነው እሱ ራሱ ትክክል። አሁን እኔ ፎደንን ያደርቀዋል ከሃላንድ ይልቅ ሃላንድ እንደምታውቀው ስኮረር ነው እንጂ እግር ኳስ ላይ ብዙ የለበትም። ፎደንን ካየው ስኪልፉል ነውና ይሄ ልጅ ስኪል መገምገም ሁላችሏል በቃ ስለዚህ ደስ ይላል። ስለዚህ ልጆች ላይ ብንሰራ ደግሞ የበለጠ ማሳደግ እንችላለን እና አንድ ሰው ካደገ በኋላ ቢጀምር ብዙ ነገር አይመጣም አይደል በብዙ ነገር። ስለዚህ ልጆች ላይ እንደዚህ ብንቀጥ ያው ፌዴሬሽኑ ማሁን ምን አለ በእኛ ጊዜ እንኳን ትንሽ የፕሮጀክት ጨዋታዎች ነበሩ ውድድሮች ነበሩ አሁን ላይ ግን እንደዛ ብዙ አታይም። ስለዚህ እግር ኳስ ያው የሁላችንም ህብረት ነው ኢቭን የጋዜጠኛ ነው አንዳንድ አይመስለንም እንጂ ጋዜጠኛ ለአንድ ሀገር እግር ኳስ ያነሳልም ይጥላል እውነት ነው። ስለዚህ ሁላችንም ተባብረን ብንሰራ ለሀገራችን የተወሰነ ነገር ሁሌ ተቆጭተን እንዴት ይሆናል 30 40 አመት እየጠበቅን ሁሌ ለምን አፍሪካ ዋንጫ እናልፋለን። ስለዚህ እውነታውን ተቀብለን ከስር መስራት 20 አመት እናስቀምጥ ከዛ በኋላ ከ20 አመት በኋላ ታርጌታችንን እንመታለን ሌሎቹ እንደሚያደርጉትና ሁላችንም ተባብረን ብንሰራ የሀገራችንን እግር ኳስ ዞሮ ምን ደስተኛን ነው በውጤቱ አይደል። ስለዚህ ሁላችንም ብንተባበር ትልቅ ደረጃ እንደርሳለን ብያስባለሁ። መልካም አሉላ እንግዲህ ሰዓታቶች ቢኖሩን ብዙ ቆይታ ብናደርግ አንተ ጋር ደስ ይለን ነበር። ምናልባት በእግር ኳስ ውስጥ በክለብም ደረጃ ይሁን በኢትዮጵያ ብሔራዊ ቡድን ያው እንደማገልገልህ እንደው ማስተላለፍ የምትፈልገው ነገር ያው ብዙ ነገሮች ይኖራሉ ቅርም የሚያሰኙ ነገሮች ይኖራሉ
መስተካከለ የሚችሉ ነገሮች አሉ። እንደው በዘና ሀገሬ ተመልካቾች ስም እንደው ቀረ የምትለው ጉዳይ ካለ ሱናንሳና መሰናበት እንችላለን። አዎ እንግዲህ እግር ኳስ የኢትዮጵያ ህዝብ እግር ኳስ ይወዳል። ስለዚህ ያንንም ይመጥን ቡድን አላገኘም እስካሁን ብዬ አስባለሁ። ግን ያ ነገር እንዲመጣ ሁላችንም እንተባበር። ክለቦቻችን አደረጃጀታቸውን ማስተካከል አለባቸው። ለምሳሌ አንድ ተጫዋች 4 ሚሊዮን ይወጣል ይባላል። የ4 ሚሊዮን እጁ አይደርስም። ገባ? እንደ ለምን የውጮቹን አንተ ስትራቴጂ ማናመጣው? ሜዳ ለምን ነው ማንሰራው? እኔ እሺ ጊዜ ጎበዝ ብሆን ሜዳ ካላገኘ እቱ ጋር ሳይዩአለውና ክለቦቻችን ብዙ ብር ታፈሳላችሁ ግን የቱ ጋር እንደሚውል አያቁትም። ያንን ነገር ቢያሻሽሉ ለአንድ ተጫዋች ሜዳና ተጥቀነው አናስፈልጊ ያንን ነገር ቢያሟሉ። እንደ ብሔራዊ ቡድን ደግሞ እንግዲህ አሸነፍንም ተሸነፍንም ሀገራችን ነች ማንተው ነገር ነውና ሲሸነፍ ብቻ አይደለም መሳደብ፣ ሲያሸንፍ ብቻ አይደለም መጨፈር፣ መውደቅ መነሳት ያለ ነው። ሁላችንም ግን ያንን ነገር አጣርገን ከስተታችን እየተማርን ብሔራዊ ቡድን ለፌዴሬሽን ለያሉት አመራሮች እንግዲህ በእነሱ ጊዜ ይሄ ተገኘ መባሉ አይቀርምና እነሱም እስካሉበት ድረስ የሚታይ ነገር አሰርተው ቢያልፉ። ህዝቡም እንግዲህ ሀገር አትሰደብ ተጫዋች ሲሰደብ ሀገር ትሰደባለች ብዬ ነው የማስበው። አንድ ሀገሩን የወከለ ተጫዋች ከሀገር ውጭ ሲሄድ ኢትዮጵያ ተብሎ ነው በነጥብ በተናጠል አይጠራም አይደል? የኢትዮጵያ ተጫዋቾች ነው የምንባለውና ተጫዋቹም የያዘውን ባንዲራ መርሳት የለበትም። 120 ሚሊዮን ህዝብ ነው የሚወክለውና ተጫዋቾቻችንም አይኖ እግር ኳስ ተጫዋች ሜዳ ገብቶ ወደኋላ አይልም። ምናልባት ካቅም በላይ ሊሆንበት ይችላል። እነሱን ለውቅስ አልፈልግም ግን ትንሽ ህዝቡን የሚመጥን ነገር ማድረግ እንዳለባቸው ማመን አለባቸው። 90 ደቂቃዋን ቢሞቱ ይሻላል ሜዳውስ ከገቡ በኋላ እንደ ሀገርና ተጫዋቾቻችንም እንግዲህ ያላቸውን ነገር እንዲሰጡ አመራሩም እንደ አመራርነቱ ለሀገር የሚጠቅመውን ነገር ቢያደርግ ሁላችንም ተባብረን ካልሆነ እግር ኳስ እንዳልኩ የኢንዲቪጁዋል ነገር አይደለም። ተጫዋች ብቻ አይደለም አሰልጣኝ አይደለም ህዝቡ አለ ምን አለ ብዙ ስታፉ ብዙ ነውና ሁላችንም ተባብረን የሀገራችንን እግር ኳስ እንድናሳድግ ክለቦቻችንም እንግዲህ ተጫዋቾቹን በደንብ በዲሲፕሊን ቢያንጹ። አሁን ዲኤስቲቪ ትልቅ ኦፖርቹኒቲ ነው ለኢትዮጵያና አንዳንድ ከዳኛ ጋር ሰጣገቦች አሉ እሱ ላይ ቢሰሩ ለምን ዓለም ነው የሚያይንና ቢያንስ እግር ኳሳችንን ማሳደግ ከቻለን በዲሲፕሊን አንዱ ነውና እዚህ ላይ ቢሰሩ። ሌላው እንግዲህ ከጎን ሆኖ እግር ኳስ በመጫወትበትም ሰዓት ባቆምኩበትም ሰዓት ብዙ ከጎን የሆኑ ሰዎች አሉና እነሱም በዚህ አጋጣሚ ማመስገን ፈልጋለሁ። በጣም ወንድሜ ለምለው አንድ ተሼ ወይም ቤቢ ስፔሻሊ በከፈኝ ሰዓት ያው እግር ኳስ ስታቆም እግር ኳስ በጣም መጥፎ ነገር ነው ከውስጥ የማይወጣ ነውና ከጎን ሆኖ ስላበረታታኝ በዚህ አጋጣሚ ላመሰግን ፈልጋለሁ። እናንተም ደግሞ እንደዚህ ታሪክን ፈልጋችሁ እኔን ኢንተርቪው ለማድረግ ስለመጣችሁ በጣም አመሰግናለሁ። ሌሎችም ቢለመድና ታሪክ የሰሩትን ተጫዋቾች በየተለያየው እንትን ሞያ ሊሆን ይችላል እንደዚህ ጀግኖቻችንን ብናከብር ለነገ ለልጆቻችን መነሻ ይሆናል ብዬ አስባለሁ። አመሰግናለሁ። መልካም የተከበራችሁ ተመልካቾቻችን እንግዲህ እንደተመለከታችሁት ከአሉላ ጋር የነበረን ቆይታ ይሄን ይመስል ነበር። ምናልባት ቀደም ሲል እንዳስተዋወኳችሁ በኢትዮጵያ እግር ኳስ ታሪክ ውስጥ ብቸኛው ማለት እንችላለን በአንድ ክለብ ውስጥ እድሜውን የአቆም እድሜውን ደግሞ የጨረሰ ማለት እንችላለን በቅዱስ ጊዮርጊስ አሉላ ግርማ ነው ማለት እንችላለን። ታሪኮች ወደ ኋላ ሊኖሩ ይችላሉ ምናልባትም፣ ነገር ግን አሁን ያገኘነው አሉላን ስለሆነ ነው ዛሬ የክብር እንግዳችን ያደረግነው። በሚቀጥለው ሳምንት በሌላ እንግዳ እመለሳለሁ። የዛሬው የዘና ሀገሬ የስፖርት ጉዳያችን ይህን ይመስል ነበረ። እስከ ሳምንት መልካም ሳምንት ይሁንላችሁ።